ከኤፌድሪ ፌዴራል ፖሊስ ኮሚሽን የተላለፈ ወቅታዊ መልእክት 12/12/12 ተብሎ የተፈጠረው ሰልፍ ህገወጥ በመሆኑ ህብረተሰቡ የጥሪውን ዓላማ ህገወጥና ጸረ ሰላም መሆኑን በመገንዘብ ለዚህ ሰልፍ ተባባሪ እንዳይሆን። በሌላ በኩል አቶ ጀዋር መሐመድ ታሟል ችግር ደርሶበታል ተብሎ በተለያየ ሚዲያ አውታሮች የሚወራው ሐሰተኛ መረጃ መሆኑንና ግለሰቡ በተሟላ ጤንነት ላይ የሚገኝ መሆኑን እየገለጽን በዚህ ሰበብ ሰውን ያወናበዱ በሐሰተኛ ወሬ የፍርድ ሂደቱን ለማዛባት የሚደረገው ጥረት በማንኛውም ሁኔታ ተቀባይነት የሌለው ተግባር መሆኑን ህብረተሰቡ ተገንዝቦ ለህገወጥ ጥሪዎችና ቅስቀሳዎች ተባባሪ እንዳይሆንና ሰላምና ጸጥታን በማስከበር ተግባር ላይ ከተሰማሩ የጸጥታ ኃይሎች ጎን ተሰልፎ ሰላሙን እንዲጠብቅና እንዲያረጋግጥ የኢፌድሪ ፌዴራል ፖሊስ ጥሪውን ያስተላልፋል። ነሐሴ 11 ቀን 2012 ዓመተ ምህረት አቶ ጀዋር መሐመድን ጀምሮ 8 ተጠርጣሪዎች ላይ የአቃቢ ህግ የቅድመ ምርመራ ምስክሮችን ለመስማት ተለዋጅ ቀጠሮ ተሰጠ። አቶ ጀዋር መሐመድ ጀምሮ 8 ተጠርጣሪዎች ላይ የአቃቢ ህግ የቅድመ ምርመራ ምስክሮችን ለመስማት ዛሬ ቀጠሮ ያዘ ቢሆንም አቶ ጀዋር መሐመድ አሞኛል ብለው በችሎት በተደጋጋሚ መውጣትና መግባት የምስክር ሂደቱን ስለሚያስተጓጉል በሚል ፍርድ ቤቱ ተለዋጅ ቀጠሮ ሰጥቷል። አቶ ጀዋር እንደታመሙ ለፍርድ ቤቱ አቤቱታ አቅርበው ንፋስ ለማግኘት ከችሎት ወጥተው የነበረ ሲሆን አቃቢ ህግ የምስክሮችን ጭብጥ እያስመዘገበ ባለበት በድጋሚ ወደ ችሎት ገብቷል። ይህ ወጣ ገባ ሁኔታ የአቃቢ ህግ የምስክር ሂደቱን ያስተጓጉላል ያለው ፍርድ ቤቱ ለነሐሴ 14 ቀን 2012 ዓ.ም ምረት ተለዋጭ ቀጠሮ ሰጥቷል። የፌደራል ፖሊስ የማረፊያ ቤት ምክትል ዳይሬክተር ኮማንደር የኔንሽ ገብረ እግዚአብሔርም ቀርበው ተጠርጣሪዎችን ያያዙ ሁኔታ መስተካከሉና 5 ተጠርጣሪዎች የኮሮና ወይ ደግሞ የኮቪድ-19 እንደተገኘባቸው የሚገልጽ የህክምና ማስረጃ አቅርበው ማብራሪያም ሰጥተዋል። አቶ ጀዋር መሐመድ ለጄንና ባለቤቴም በቪዲዮ ኮንፈረንስ ላገኛቸው እንዲሁም ከጤናቸው ጋር በተያያዘ የግል ሐኪሜ እንዲያገኙኝ ይፈቀድልኝ ብለዋል። ፍርድ ቤቱም የጤናቸው ሁኔታ ባለው የህክምና አሰጣጥ ህክምና እንዲያገኙ እንዲደረግና ወጪውን ሸፍነው ከልጃቸውና ከባለቤታቸው ጋር በቪዲዮ ኮንፈረንስ እንዲገናኙ እንደሚመቻችላቸው እንደዚሁም የጤናቸው ሁኔታ ታይቶ ተገቢው ክትትልና ድጋፍ እንዲደረግላቸው አዟል። ፖሊስም የሁሉንም ተጠርጣሪዎች የኮቪድ ምርመራ ውጤት በቀጣይ ቀጠሮ እንዲቀርብ ትዕዛዝ ሰጥቷል። ከዚህ ባለፈም ተጠርጣሪዎቹ ከጠበቆች ጋር ለመገናኘት ስንሄድ ድምጽ መግጃና ካሜራ ተተክሏል በሚል ምስጢራዊነቱን የጠበቀ ቦታ እንድንገናኝ ይፈቀድልን በሚል አቤቱታ አቅርበው ፍርድ ቤቱም ተጠርጣሪዎቹና ጠበቆቹ ምስጢራዊነቱን በተጠበቀ ቦታ እንዲገናኙ አዟል። አቃቢ ህግ በሰጡ ምላሽም ሁልጊዜም በሚስጥራዊ ቦታ ከጠበቆቻቸው ጋር እንደሚገናኙ ጠቅሶ ከካሜራ ጋር ተያይዞ የተነሳው አቤቱታ እንደማያውቀውና እንደሚያጣራ አስረድቷል። በተጨማሪም ተጠርጣሪዎቹ የቅድመ ምርመራ ምስክር እንደሚሰማ እንደሚያውቁና በቂ መዘጋጃ ጊዜ እንደነበራቸው አስታውሶ ያነሱት ምክንያት የፍትህ ስርዓቱን የሚሸረሽር ነው ብለዋል። የተፋጠነ ፍትህ እንዳይሰጥ የተለያዩ እንቅፋቶችን እያነሱ ሂደቱን ወደኋላ ለመመለስ ያለመነውም ብለዋል። አቃቢ ህግ አቶ ጀዋርም ቢሆን የህመም ስሜት እንደተሰማቸው መግለጻቸውን ተከትሎ ህክምና እንዲያገኙ ቢጠይቁም አልፈልግም ብለዋል። እንደ ማንኛውም ሰው እኩል ህገ መንግስታዊ መብት ነው ያላቸው፣ ይሁንና በግል ሐኪሜ ነው የምታከሙ የሚል ምላሽ መስጠታቸውን ጠቅሷል። የዛሬውን የፍርድ ውሎ የእነ አቶ ጀዋርን ፍርድ ውሎ አስመልክቶ የኦሮሚያ ብልጽግና ተወካይ ታዬ ደንደአ አሬዶ ይህንን ጽሁፍ አስፍረው ነበረ። መታመምና መዳን ያለ ነው። ነገር ግን በወንጀል የተጠረጠረ ሰው ስለታመመ አይፈታም። ለመፈታት ከወንጀል ነፃ መሆን ይጠይቃል። ድራማ የተሰራበት የሀጫሉ ሁንዴሳ ደም መሆኑን እንዳትዘነጉ። ወንድማማቾችን ያሳረደ በጩኸት አይወጣም በጭራሽ። በአሁን ጊዜ ጠላትና የጠላት ፈረሶች ከጠሩት ሰልፍ የኦሮሞ ቄሮ ጉዳይ የለውም። በቄሮ ደም የወደቀውን ባንዳ ወያኔ በቄሮ ደም ለማንሳት የሚደረጉን ሩጫ ህዝቡና የጸጥታ መዋቅሩ መስመር አስይዙት። ካሁን በኋላ በህግ የበላይነት ቀልድ የለም የሚል ጠንከር ያለ መልእክት አስተላልፈዋል። ከኦሮሚያ ብሔራዊ ክልላዊ መንግስት በወቅታዊ ጉዳይ ላይ የተሰጠ መረጃ ደርሶናል። እሱን ደግሞ በማስከተል እንነግራቸዋለን።
የክልሉ ህዝብና መንግስት በሀገራዊና ክልላዊ ጉዳዮች ላይ ተናቦና ተመካክሮ የመስራት ዝንባሌ ተጠናክሮ መቀጠሉን የኦሮሚያ ክልል ኮሙኒኬሽን ቢሮ አስታውቋል። ለሀገሪቱ ህዝቦች የተስፋ ብርሃን የፈነጠቀውና ተጨባጭ ውጤቶችን ማስመዝገብ የጀመረው ሁለንተናዊና ሁሉን አቀፍ ለውጥ ለአንድ ሰከንድ እንዳይጨናገፍ ዘብ የመቆምና የማከናወኑ ሂደት ልዩ ትኩረት አግኝቷልም ነው ያለው። በኦሮሚያ ክልል ከቀበሌ እስከ ብሔራዊ ክልላዊ መንግስት ያሉ መዋቅሮችና መላ ህዝቡ በዚህ ወር ሲካሄድ በነበረው የሰላም ኮንፈረንስ አንድ ጽኑ አቋም ላይ ደርሷል ያለው መግለጫው የሰላም የዲሞክራሲ የልማትና የአብሮነት እሴቶች ተጠናክረው እንዲቀጥሉና በጽኑ መሰረት ላይ እንዲቆሙ ሁሉም የድርሻውን ለመወጣት መወሰኑን ነው ያስታወቀው። ከዚህ በተቃራኒ የህዝቡን ሰላም ለማወክና የለውጥ ግስጋሴውን ጥልፎ ለመጣል የሚታትሩ ኃይሎች ከቻሉ ለአፋቸው ልጓም ለድርጊታቸው ገደብ እንዲያበጁ ሀገራዊ ጥሪ ማስተላለፋቸውንም አውስቷል። ይህ ካልሆነ መንግስት ህገ መንግስታዊ ኃላፊነቱን ግዴታው የሆነውን የህገ በላይነትን የማስከበር ስራ እንዲተገብር በሙሉ አቁማቸው ከጎኑ ለመሰለፍ ቃላቸውን አድሷል ብሏል። በየደረጃ ያለው መዋቅርም ጥሪያቸውን ተቀብሎ በተደራጀ መልኩ እንዲያሳልፋቸው መላ ህዝቡ በአጽንኦት ማሳሰቡን አንስቷል። ከዚህ በፊት በተለያዩ ጊዜያት መሰል ጥሪዎች ተላልፈው እንደከሸፉ ሁሉ ሰሞኑን በስመቀሮ የሚነዘው የውከትና በጥብጥ ጥሪ ይህን ህብረተሰብ ክፍል የማይወክል መሆኑን ለማስተዋወስም እንሻለን ያለው። በዚህ አጋጣሚ መንግስት የጸረ ሰላም ለውጥ አደናቃፊ ኃይሎች ጥሪ በማክሸፍ ሂደት ውስጥ ጉልህ ድርሻ ለነበራቸው መላ ህዝቡና የጸጥታ ኃይሉ ምስጋናውን እንዳቀረበም ተገልጿል። በገጠርም ሆነ በከተማ የሚገኙ ወጣትና ሌሎች የህብረተሰብ ክፍሎች በዚህ ወቅት የኮሮና ወረርሽኝን ለመከላከል የዕለት ተዕለት ልማታዊ ዲሞክራሲያዊ ተግባሮችን በማከናወን ላይ መሆናቸውንም አንስቷል። ስለሆነም ለጸረ ሰላምና ልማት ጥሪ የሚሰጡት ጆሮና ደቂቃ እንደማይኖራቸውም ነው የገለጸው። ይህ ወቅት ሀገራዊና ክልላዊ ሁኔታ የማይገደውና የተደላደለ ኑሮ እየኖረ ያለው ጥቂት ኃይል ኃላፊነት በጎደሉ መልኩ በሚዲያ ላይ በሬ ወለደ አሉባልታና የግጭት ነጋሪት በመጎሰም ላይ ይገኛል ያለው መግለጫው፣ ከዚህ ጋር ተያይዞ ህዝቡ በልማት ላይ ተጠምዶ በሚገኝበት በዚህ ወሳኝ ወቅት የጸጥታ አስከባሪ ኃይል የህብረተሰቡን ሰላም ለመጠበቅና ሁለንተናዊ ጸጥታን ለማረጋገጥ በሙሉ ዝግጅትና ቁመና ላይ እንደሚገኝም ጠቅሷል። ስለዚህ መላ ህዝቡ መደበኛ የልማት ስራውን ከማከናወን ጎን ለጎን በአካባቢው የሚታዩ ለሰላምና ሰላማዊ እንቅስቃሴ ስጋት የሆኑ ማናቸውን ምልክቶች ለሰላም ኃይሉ ጥቆማ በመስጠት እንዲተባበረን ጥሪውን አቅርቧል። የጎታች ኃይሎች ምኞት ህልም ሆኖ ይቀራል። ልማት፣ ዲሞክራሲ፣ አብሮነት በጽኑ መሰረት ላይ ይገነባል። የኦሮሚያ ብሔራዊ ክልላዊ መንግስት ነሐሴ 2012 ዓ.ም። ለሰዓቱ ያዝንላችሁ ጆዋርን አስመልክቶ ያዝንላችሁ መረጃ ይህን ይመስላል። አዲስ አበቶችን ሼር፣ ሰብስክራይብ፣ ላይክ በማድረግ ቤተሰብ ሁኑ። ደግሜ እስከማገኛችሁ ድረስ ጤና ይስጥልኝ።